ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ10ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ከባለፈው የቀጠለ ለሰን 3 ስለ ሪዶክስ ሪአክሽን ዛት ሚንስ ኦክሲዴሽን ነምበር፣ ሪዶክስ ሪአክሽን ራሱ ምን እንደሆነ፣ ሪዱሲንግ ኤጀንት ኤንድ ኦክሲዳይዚንግ ኤጀንት ፕላስ ደግሞ ሪዶክስ ኤንድ ነን ሪዶክስ ሪአክሽን የሚባውን ነገር እሱን አይዴንቲፋይ የምታደርጉበት የትምህርት ለሰን ነው። ለዚህ ዩቲዩብ ቻናል አዲስ ሲሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ ትምህርታችን እንግባ ማለት ነው። ይህንን ለሰን ያው ግሬድ 9 ዩኒት 4 ላይ ያየነው ነገር ነው ማለት ነው። ግን እዚህ ላይ ቀለል አድርጌ አቅርቤላችኋለሁ። መጽሐፋችሁ ላይ ያለውን ኖት በፓወርፖይንት መልክ ተቀይሮ ለእናንተ በሚመቻችሁ መጠን ማለት ነው። ስለዚህ 1.4 ኦክሲዴሽን ኤንድ ሪዳክሽን ሪአክሽን ኦር ሪዶክስ ሪአክሽን። ኦክሲዴሽን ኤንድ ሪዳክሽን ሪአክሽን ማለት ምን ማለት ነው? ኦክሲዴሽን ሪዳክሽን ሪአክሽን ኦር ሪዶክስ ሪአክሽን ብለን የምንጠራው በመጀመሪያ ኦክሲዴሽንን ራሱ ዲፋይን ማድረግ አለብን። ከዛ ደግሞ ሪዳክሽን የሚለውን ነገር ዲፋይን እናደርጋለን። መጨረሻ ሁለቱን ኮምባይንድ ስናደርግ የምናገኘው ሪዶክስ ሪአክሽን ይባላል ማለት ነው። ስለዚህ አን ኦክሲዴሽን ኢዝ ዲፋይንድ አስ ዘ ሉዚንግ ኦፍ ዋን ኦር ሞር ኤሌክትሮን ባይ አን አተም። በሌላ አተም ምክንያት ሁለትና ከዛ በላይ የሆኑ ኤሌክትሮኖች ሉዝ ሲደረጉ ወይም ሪሙቭ ሲደረጉ ያንን አይነት ሂደት ምን ብለን እንጠራዋለን ማለት ነው? ኦክሲዴሽን ብለን እንጠራዋለን ማለት ነው። ሪዳክሽን ብለን የምንጠራው ደግሞ የኦክሲዴሽን ተቃራኒ ነው። it is gain of what one or more electron by an atom ማለት ነው። በሆነ አተም አንድና ከዛ በላይ የሆኑ ኤሌክትሮኖች ምን ሲደረጉ ማለት ነው? ጌን ሲደረጉ ማለት ነው። ስለዚህ እዚህ ላይ በደንብ ማየት ያለብን ኦክሲዴሽን ኤንድ ሪዳክሽን occur simultaneously. Without oxidation there is no reduction and without reduction there is no oxidation. Thus an oxidation reduction reaction or redox reaction ብለን እንጠራዋለን ማለት ነው። ስለዚህ redox reaction is one in which electron are transferred from one atom to another atom. ስለዚህ ሪዶክስ ሪአክሽን ብለን የምንጠራው ሪአክሽን ቢትዊን አተም ባይ ትራንስፈሪንግ ኦፍ ኤሌክትሮን ፍሮም ዋን አተም ቱ አናዘር አተም፣ ከአንደኛው አተም ወደ ሌላኛው አተም ኤሌክትሮን ምን ሲሆን ማለት ነው? ትራንስፈር ሲሆን ማለት ነው። ስለዚህ ዊዛውት ትራንስፈሪንግ ኦፍ ኤሌክትሮን ዜር ኢዝ ኖ ሪዶክስ ሪአክሽን። ስለዚህ ሪዶክስ ሪአክሽን ደግሞ የሚካሄደው ሁለቱም ሳይመንታኒየስ ኦክሲዴሽን ሉዚንግ ኦፍ ኤሌክትሮን ዲው ቱ ዘ ፕሬዘንስ ኦፍ ኦክሲዴሽን ዜር ኢዝ ሪዳክሽን ማለት ነው። ስለዚህ ሪዶክስ ሪአክሽን ማለት ጌይን ኤንድ ዋት ሉዚንግ ኦፍ ኤሌክትሮን ነው ማለት ነው። በአነጋገር ደግሞ ትራንስፈሪንግ ኦፍ ኤሌክትሮን ፍሮም ዋን አተም ቱ አናዘር አተም ብለን መጥራት እንችላለን። ፎር ኤግዛምፕል when a metallic zinc is added to the solution containing copper to sulfate, zinc metal ማለት ነው። zinc metal relatively reactive than copper metal. So zinc metal added to a copper sulfate, zinc reduced copper by donating to electron to it ማለት ነው። ያ ማለት ኮፐር ፕላስቱ ማለት ዩት ኮፐር ሰልፌት ላይ ኮፐር ፕላስቱ አለው። ኮፐር ፕላስቱ ዚንክ አተም ምንም ኤሌክትሮን ሉዝ አላደረገም፣ ኖርማል አተም ነው። ስለዚህ ከዚንክ አተሙ ላይ ወደ ኮፐር ፕላስቱ ኤሌክትሮን ምን ያደርጋ ማለት ነው? ትራንስፈር ትሆናለች ማለት ነው። ስለዚህ ዚንክ ትራንስፈሪንግ ኦፍ ኤሌክትሮን ኦር ሉዚንግ ኦፍ ኤሌክትሮን ስላካሄደ ዚንክ ኦክሲዴሽን ሲያካሄድ፣ እንደገና ደግሞ ኮፐር ሁለት ኤሌክትሮን ጌን ሲያደርግ ራሱን ሬዲዩስ ሲያደርግ፣ ይሄ ደግሞ ሪዳክሽን ብለን እንጠራዋለን ማለት ነው። ስለዚህ therefore zinc is oxidized and copper is reduced because zinc losing of electron አካሂዷል and copper ደግሞ gain of electron አካሂዷል። ስለዚህ zinc oxidized ሲሆን copper ደግሞ reduced ነው ማለት ነው። and oxidation reduction or redox reaction takes place as shown in the following chemical equation. Assume this one. copper ማለት zinc metal at pure state is zero oxidation number ነው and copper metal ደግሞ በዚህ ኮምፓውንድ ደረጃ +2 ነው። ስለዚህ ከዚንክ ሜታል ላይ ኤሌክትሮን ወደ ኮፐር +2 በሶሉሽን መልክ ሲሆን ኮፐር +2 በዚህ መልክ ነው ኤግዚስት የሚያደርገው። ስለዚህ ሁለት ኤሌክትሮን ከዚንክ ይመጣለታል። ፋይናሊ ዚንክ ኦክሲዴሽን አካሄደ ወደ ዚንክ ሰልፌት ሲቀየር ዚንክ +2 ነው ማለት ነው። ኮፐር ደግሞ ከ+2 ከኮፐር ቱ ሰልፌት ወደ ኮፐር ሶሊድነት ተቀይሯ ማለት ነው። ይሄ ሪዶክስ ሪአክሽን ብለን እንጠራዋለን ማለት ነው። ስለዚህ ሪዳክሽን ኦክሲዴሽን ሪአክሽን ሁለቱም ሳይመንታነስሊ ነው ኦክሲዴሽን እና ሪዳክሽን አብረው የሚካሄዱ ማለት ነው። እዚህ ላይ በኢኩዌሽን ደረጃ ስትመለከቱ ዚንክ ሶሊድ ሜታል አለ ይታያችኋል። ዚንክ ሶሊድ ብቻውን ፒውር ስቴት አለች። እንደገና ደግሞ ኮፐር ፕላስቱ አለ። ኮፐር ፕላስቱ ማለት ሁለት ኤሌክትሮን ይፈልጋል። ዚንክ ደግሞ ዜሮ ነው አት ኤሌመንት ፎርም ስለሆነ፣ ስለዚህ መጨረሻ ላይ ዚንክ ፕላስቱ ፕላስ ኮፐር ሶሊድ ተፈጠረ። ይሄ ሪዶክስ ሪአክሽን ብለን እንጠራዋለን ማለት ነው። ወደ ሌላኛው ፓርት ስንገባ ኦክሲዴሽን ኤንድ ሪዳክሽን ሪአክሽን ካን also be defined in
terms of oxidation number. Oxidation and reduction reaction በመልክ ዲፋይን ልናደርገው እንችላለን በኦክሲዴሽን ነምበር መልክ ማለት ነው። by increasing or decreasing oxidation number ብለን ልንገልጸው እንችላለን ማለት ነው። so oxidation is an increase in oxidation number of an element and reduction is decreasing in the oxidation number. reduced ማለት decreasing ነው by itself. ስለዚህ oxidation ማለት ደግሞ increasing oxidation number ነው። oxidation number ማለት ባላንሲ ነው። ባይንዲንግ ፓወሯ ለምሳሌ ከ0 ወደ +2 ከ+2 ወደ -something እንደዛ ነገር የሚቀየር ከሆነ ያ ቻርጅ ወይንም ቫላንሲ ነምበሩ ኦክሲዴሽን ነምበር ተብሎ ይጠራ ማለት ነው። ስለዚህ increasing oxidation number indicates that oxidation half reaction ነው። decreasing oxidation number indicates that reduction half reaction ብለን እንጠራዋለን ማለት ነው። for example copper at pure states it have oxidation number 0. Any element pure states contains 0 electron. And silver you have what? Silver plus this one. So the oxidation number of silver is +1. Give us copper +2. Copper from 0 changes to +2. This is increasing oxidation number. So copper carried out oxidation. ስለዚህ silver ደግሞ ከ+1 ወደ 0 ተቀይሯል። Decreasing oxidation number ነው። Decreasing oxidation number. This one is reduction half reaction. ወደ ቀጣዩ ስንገባ the oxidation number of copper the oxidation number of copper is increased from 0 to +2 and the copper is oxidized and also what the oxidation number of silver ከ+1 ወደ 0 ተቀይሯል። ይሄ ደግሞ ምን አካሂዷል ማለት ነው reduced ነው ማለት ነው reduced ነው ማለት ነው። ስለዚህ ኦክሲዴሽን ነምበር ኦር ኦክሲዴሽን ስቴት ኦክሲዴሽን ነምበር እንዴት እንፈልጋለን? ስቴትስ ወይም በሌላ ስሙ ኦክሲዴሽን ስቴት ብለን እንጠራዋለን። እንዴት ነው መፈለግ የምንችለው የሚለው ነገር የራሱ የሆኑ ተከታታይ ሩሎች አሉ። እነሱን ሩሎች አብረን እንመልከት። oxidation number or oxidation state is the number of the electron that an atom appear to have gained or lost when it is combined with other atom. oxidation number ብለን የምንጠራው gain or lost ኤሌክትሮን ነምበር ነው ማለት ነው። በአተሞቹ ጌን የተደረገ የተቀበሉት ኤሌክትሮን ብዛት ወይም ደግሞ ሉዝ ያደረጉት የኤሌክትሮን ብዛት እሱ ኦክሲዴሽን ነምበር ተብሎ ይጠራ ማለት ነው። oxidation number could be integer including integers. oxidation number could be integers negative or positive መሆን ይችላል including 0 መሆን ይችላል ማለት ነው። ስለዚህ ኔጌቲቭ ፕላስ ፖዚቲቭ እንዲሁም 0 መሆን ይችላል ማለት ነው። በፍራክሽን ነምበር መገለጽ ይችላል ማለት ነው። ስለዚህ ኢንቲጀር ነምበር ነው ኦክሲዴሽን ነምበር ማለት። ሩል ፎር አሳይን ኦክሲዴሽን ነምበር ኦክሲዴሽን ነምበር ካልኩሌት ለማድረግ የሚከተሉትን ሩሎች መከተል ግድ ይለናል ማለት ነው። የመጀመሪያው ሩል ዋን the oxidation state of uncombined element is 0. element without formation of compound ወይም በኮምፓውንድ ውጭ ከሆኑ ፍሪ ስቴት ላይ የሚገኙ ከሆነ ኤሌመንቶች 0 ኦክሲዴሽን ነምበር አላቸው ማለት ነው። this applies for the polyatomic molecule ለፖሊአቶሚክ ሞለኪል 0 ነው። ለምሳሌ ሰልፈር this one is 0 ፎስፈረስ በዚህ መልክ ሲገኝ 0 ነው። larger structure of carbon or silicon each have an oxidation state of 0. so any element at pure state have what 0 oxidation number ወይም ኒውትራል ስቴት ከሆኑ 0 oxidation number ነው ተብሎ የሚጠራው ማለት ይሄ ሩል 1 ነው ማለት ነው። ኤግዛምፕል ነው። ስለዚህ oxidation number of what ቤሪሊየም 0 ነው፣ ኮፐር 0 ነው፣ ብሮሚን ሞለኪል 0 ነው። እነዚህ አይነት ነገሮች ናቸው ማለት ነው። ስለዚህ ፒውር ስቴት ላይ በዛ አይነት መልክ 0 oxidation number ይኖራቸዋል። ሩል 2 the oxidation number of mono atomic ion is equal to the charge on it. ሞኖ አቶሚክ አዮን ከሆኑ ደግሞ ከቻርጃቸው ጋር ኢኳል ነው ማለት ነው። ከቻርጃቸው ጋር አንድ አይነት ነው ማለት ነው። እነዚህ ነገሮችን ለምሳሌ ሶዲየም ፕላስ ከተባችሁ what is the oxidation number of sodium plus it is +1 magnesium +2 ይሄ +2 ሰልፈር -2 it is -2 ሞኖ አቶሚክ ከሆኑ የያዙት ቻርጅ ኦክሲዴሽን ነምበር ነው ማለት ነው። ሩል 3 the oxidation number of oxygen in a compound is usually negative 2 except in the following case. the oxidation number of oxygen for normal oxide ኖርማል ኦክሳይድ ለሆኑ ለምሳሌ እንደ ካርቦኔት፣ ናይትሬት ብዙ ጊዜ በኦክሳይድ መልክ ከምናገኛቸው በስተቀር ብዙዎቹ ምንድናቸው ማለት ነው ማይነስቱ ናቸው። ስለዚህ ሁለት ኬዞች አሉ ከዚህ ውጭ ኖርማል ኦክሳይድ ላይ ማይነስቱ ሲሆን ለፐሮክሳይድ እና ሱፐር ኦክሳይድ ላይ ግን ኤክሴፕሽኖች ይኖሩታል ማለት ነው። ለምሳሌ ፐሮክሳይድ ላይ ስትመጡ the oxidation number of oxygen in what peroxide is -1 example sodium peroxide is this one ለምሳሌ ሶዲየም +1 ነው። እዚህ ቦታ ተክታችሁ የምታገኙት የኦክሲጅን ኦክሲዴሽን ነምበር ሶዲየም +1 አድርጋችሁ ኤክስ ብላችሁ ብትሞክሩት ማግኘት ትችላላችሁ። ለምሳሌ ይሄኛው ኤክስ ብትሉት 2x የሶዲየም ደግሞ በኮምፓውንድ መልክ +1 ነው 2 times
2 times plus 1 that means plus 1 which is equal to 0 ብትሉ so to x which is equal to minus 2 that divided by 2 so the value of x or oxidation number of sodium is minus 1 ማለት ነው። ይሄን አይነት አቀማመጥ አላቸው። ሌላኛው ደግሞ ሱፐር ኦክሳይድ ላይ እናይ እንችላለን። ሱፐር ኦክሳይድ ላይ ማይነስ 1 ኦቨር 2 ነው። ተመሳሳይ ስራ መስራት ትችላላችሁ። ፖታሽም ግሩፕ 1 ነው ፕላስ 1 አድርጋችሁ ብትሰሩ የምታገኙት ኦክሲዴሽን ስቴት ይሄን አይነት ይሆናል ማለት ነው። ስለዚህ ኦክሲጅን ዳይፍሎራይድ በሚሆንበት ጊዜ ደግሞ when oxygen combined with high electronegative element like fluorine ከፍሎሪን ጋር ኮምባይንድ በሚሆንበት ጊዜ the oxidation number of oxygen is +2 እንደዚህ ይሆናል ማለት ነው። ስለዚህ ሁልጊዜ ማይነስ ነው የሚለው ነገርም አይሰራም ማለት ነው። ግን ሁልጊዜም ኦክሲጅን ከሱ በተለዩ ከሜታሊክ ጋር ሲጣመር ኔጌቲቭ ነው የሚኖረው። ከነን ሜታል ጋር ከሱ በጣም ሪአክቲቭ ከሆኑ ከነ ፍሎሪን ጋር ከተጣመረ ግን ኦክሲጅን +2 ይሆናል ማለት ነው። ይሄ ሌላኛው ሩል ነው ማለት ነው። Rule 4, the oxidation number of hydrogen in its entire compound is +1 except in the metal hydride. ስለዚህ ሃይድሮጅን ሁለት አይነት ኦክሲዴሽን ነምበር አለው። +1 when combined with metal and -1 when it's combined with what non metal. -1 የሚሆነው ከሜታሎች ጋር ሲጣመር ነው። እንደገና ደግሞ +1 የሚሆነው ደግሞ ከነን ሜታሎች ጋር ሲጣመር ነው ማለት ነው። ስለዚህ ሃይድራይድ ይባላል። ከሜታል ጋር ሲጣመር ኔጌቲቭ ይሆናል። ሃይድራይድ ለምሳሌ ሶዲየም ሃይድራይድ፣ ካልሲየም ሃይድራይድ፣ አልሙኒየም ሃይድራይድ በምትሉበት ጊዜ the oxidation number of hydrogen is -1. Rule 5, the sum of the oxidation number of all the atoms in a neutral compound is 0. ኒውትራል ኮምፓውንድ ስትባሉ ቻርጅለስ ይሆናል። ለምሳሌ ካልሲየም ካርቦኔት ቢወስዱ ኒውትራል ኮምፓውንድ ነው፣ ምንም ቻርጅ የለውም። እሱ ላይ የምናየው የቶታል ኤሌመንት ምንድነው ማለት ነው? የቶታል ኤሌመንት ኔት ቻርጃቸው 0 ይመጣል ማለት ነው። ይሄ ግድ ነው። ሜታል ፕላስ ነን ሜታል ብላችሁ ቶታሊ ኔጌቲቭ እና ፖዚቲቭ ብትደምሩት 0 ይመጣል ማለት ነው። ኤግዛምፕል ማየት እንችላለን። ኤግዛምፕል 1.1 ለምሳሌ ይሄን እንውሰድ። sulfuric acid, the oxidation number of hydrogen is +1, the oxidation number of sulfur is +6, and the oxidation number of one oxygen is -2. when you multiply there by subscript ለምሳሌ +1ን በሁለት አብዙት +2 ይመጣላችኋል። እንደገና ደግሞ አሁን +2 +6 8 ይመጣል። እንደገና ደግሞ 4 times -2 -8 ይመጣል። ስለዚህ +2 +6 -8 0 ይመጣ ማለት ነው። ስለዚህ ይሄ ነው ኒውትራል የሚባለው ቻርጅለስ ምንም ቻርጅ የሌለው ማለት ነው። ስለዚህ እነዚህ ነገሮችን በደንብ ማየት አለባቸው። ሩል 6 in the polyatomic ion the sum of the oxidation number of the constituent atom equal to the charge on the ion ነው ማለት ነው። ብዙ ጊዜ ፖሊአቶሚክ አዮን ላይ ስትመጡ ደግሞ እራሳቸው ላይ የተጻፈው ቻርጅ የፖሊአቶሚክ አዮኖቹ ኔት ቻርጃቸው ነው ማለት ነው። ለምሳሌ ሰልፌት ተብላችሁ -2 ካለ ኦክሲጅን ነምበሩ የሰልፈር ሲደመር የኦክሲጅን -2 ይመጣ ማለት ነው። ይሄ አሰራር አለው። ሰልፈር ግሩፕ 6 ነው +6 ትላላችሁ። ኦክሲጅን -2 አለች በስተዋቂነት -2 times 4 -8 so 6 -8 -2 so ኔት ቻርጁ -2 ይሆናል ማለት ነው። እንደዛ ይርጋችሁ እነ ናይትሬት እነ ካርቦኔት በዛ አይነት መልክ ነው የሚሰሩ ማለት ነው። ሩል 7 elements of group 1a have +1 and group 2 +2 ነው ያላቸው። ይሄ አይቀየርም። so the oxidation state of group 1a and group 2 1 and 2 respectively እነዚህ ናቸው ማለት ነው። rule 8 in a compound the more electronegative element is assigned a negative oxidation number and the less electronegative element assigned a positive oxidation number. ሁልጊዜም ኤሌክትሮኔጋቲቪቲያቸውን በመመልከት ሞር ኤሌክትሮኔጋቲቭ የሆነ ኤሌመንት ኔጌቲቭ ቻርጅ ሲኖረው ሪሌቲቭሊ ደግሞ ለስ ኤሌክትሮኔጋቲቭ የሆነ ኤሌመንት ወይም ሜታሊክ ካራክተሩ የተሻለ ከሆነ ኢትስ ፖዚቲቭ ቻርጅ ይኖረዋል ማለት ነው። ኦክሲዴሽን ነምበሩ ፖዚቲቭ ይሆናል ማለት ነው። ለዛም ነው ኦክሲጅን የተለያየ ኦክሲዴሽን ነምበር ያለው ማለት ነው። እነዚህ ጥያቄዎች ያው በቀጣይ ለሰን የምናያቸው ይሆናል ማለት ነው። ምን አስቤያለሁኝ በሌላ የዩቲዩብ ቻናል እያንዳንዳቸውን ኤክሰርሳይዝ የቴክስት ቡክ ላይ የምናገኛቸው ኤክሰርሳይዝ እና ተጨማሪ ጥያቄዎችን በሌላ ዩቲዩብ ቻናል ላይ ይዤላችሁ ቀርባለሁኝ። ለጊዜው እናልፋቸዋለን። በቅርብ ቀን ለፈተና እንዲደርስላችሁ አደርጋለሁ ማለት ነው። እዚህ ላይ 1.42 ኦክሲዳይዚንግ ኤንድ ሪዱሲንግ ኤጀንት። አሁን ኦክሲዳይዝድ ሰብስታንስ ኤንድ ሪዱስድ ሰብስታንስ ይኖራቸዋል። ሁለት ነገሮች አሉ። ጌን ኦፍ ኤሌክትሮን ያካሄደ ሪዱስድ ሰብስታንስ ነው። ሉዚንግ ኦፍ ኤሌክትሮን ያካሄደ ደግሞ ኦክሲዳይዝድ ሰብስታንስ ነው ማለት ነው። ኦክሲዳይዝድ የሆነ ነው ማለት ነው። ስለዚህ ዋት ኢዝ ኦክሲዳይዚንግ ኤንድ ሪዱሲንግ ኤጀንት? ኤጀንቶቹ ደግሞ
እነማን ናቸው የሚለው ነገር እንመልከት። ሪዲዩሲንግ ኤጀንት ማለት ሉዝ ዋን ኦር ሞር ኤሌክትሮን ነው። አሁን ሪዲዩሲንግ ኤጀንት ማለት አንድና ከዛ በላይ ኤሌክትሮን ሉዝ ያደረገ ወይም ኦክሲዳይዝድ ሰብስታንስ ኦክሲዴሽን ያካሄደው ሰብስታንስ ሪዲዩሲንግ ኤጀንት ነው። ኮዝ ኦፍ ሪዳክሽን ነው። ሪዲዩሲንግ ኤጀንት ማለት ኮዝ ኦፍ ሪዳክሽን እንዲካሄድ ያደረገ ነገር ግን ራሱን ኦክሲዳይዝድ የሆነ ማለት ነው። ሌላኛው ደግሞ አንደርጎ ኦክሲዴሽን አያችሁት፣ ኦክሲዴሽን ያካሄደ ነው። ቢካም ሞር ፖዚቲቭ ምክንያቱም ኦክሲዴሽን ነምበሩ የጨመረ ነው። ሪዲዩሲንግ ኤጀንት ኢንክሪዚንግ ኦክሲዴሽን ነምበር ነው። ሉዚንግ ኦፍ ኤሌክትሮን ማለት ኤሌክትሮን ኔጌቲቭ ሳይድ ነው። ሶ ኔጌቲቭ መቀነስ ማለት ወደ ፖዚቲቪቲ መምጣት ነው። ሶ ቢካም ሞር ፖዚቲቭ ነው ማለት ነው። ይሄ የሪዲዩሲንግ ኤጀንት መገለጫ ነው ማለት ነው። ኦክሲዳይዚንግ ኤጀንት የዚህ ተቃራኒ ነው። ሉዚንግ ኦፍ ኤሌክትሮን ባለበት ቦታ ጌን ኦፍ ኤሌክትሮን ነው ማለት ነው። ጌን ኦፍ ዋን ኦር ሞር ኤሌክትሮን ማለት ነው። ሌላኛው ደግሞ ኮዝ ኦፍ ኦክሲዴሽን ነው። ኦክሲዳይዚንግ ኤጀንት ማለት አንደርጎዝ ሪዳክሽን ነው። ቢካም ሞር ኔጌቲቭ ነው። እነዚህኞቹን ክላሲፊኬሽኖች በደንብ መያዝ አለበት። ስለዚህ ኦክሲዳይዚንግ ኤጀንት ምንድነው ማለት ነው? ሬዲዩስድ ሰብስታንስ ነው። ሬዲዩሲንግ ኤጀንት ደግሞ ኦክሲዳይዝድ የሆነ ሰብስታንስ ነው። ሁለት ነገሮች ብቻ ናቸው። ሪአክታንት ላይ ለምሳሌ ሬዲዩስድ የሆነ ሰብስታንስ ሲኖራቸው ኦክሲዳይዚንግ ኤጀንት ነው። ኦክሲዳይዝድ የሆነ ሰብስታንስ ሲኖራቸው ደግሞ ሬዲዩሲንግ ኤጀንት ነው ማለት ነው። ስለዚህ ይችን በዚህች አይነት መልክ እጥር ምጥን አድርጋችሁ መያዝ ትችላላችሁ። አዘር ኮመን ኦክሲዳይዚንግ ኤጀንት አር ክሎሪን። እንግዲህ እነማን ናቸው ኦክሲዳይዚንግ ኤጀንት ብለን የምንጠራቸው? ሞስት ሜታሊክ ነን ሜታሊክ እያልን የምንጠራቸው ነገሮች አሉ። ለምሳሌ አዘር ኮመን ኦክሲዳይዚንግ ኤጀንት አር ክሎሪን፣ ፖታሽየም ክሮሜት፣ ሶዲየም ክሎሬት ኤንድ ማግኒዥየም ፎሮክሳይድ። እነዚህ ሰብስታንሶች ኦክሲዳይዚንግ ክሎሪን በኤሌመንት ስታስቡት ሃይሊ ኦክሲዳይዚንግ ኤጀንት ነው። ፖታሽየም ክሮሜት፣ ሶዲየም ክሎሬት ኤንድ ማንጋነስ ፎሮክሳይድ እነዚህ ስትሮንግ ኦክሲዳይዚንግ ኤጀንቶች ናቸው ማለት ነው። ሞስት ስታርች ሶሉሽንስ ቼንጅ ፖታሽየም አዮዳይድ ፔፐር ቱ ብሉ ብላክ ቱ ሾው ዘ አዮዲን ኢዝ ፎርምድ ፍሮም አዮዲን -1 ቱ አዮዲን 0። ሶ ብዙ ጊዜ እነዚህ እነ ፖታሽየም አዮዳይድ ላይ ሞስተር ስታርቾች ሲሞከሩ የአዮዲን ኦክሲዴሽን ነምበር ከ-1 ወደ 0 ይቀየራል ማለት ነው። ይሄ ከለሩ ብሉ ብላክነት የሚቀየርበት ምክንያት ኦክሲዴሽን ስለሚያካሄድ ነው ማለት ነው። ስለዚህ እናንተ ኦክሲዳይዚንግ ኤጀንት ብለን ከምንጠራቸው መካከል እንደነ ክሎሪን፣ ፖታሽየም ክሮሜት፣ ሶዲየም ክሎሬት፣ ማንጋነስ ፎሮክሳይድ ኦክሳይድ እንደነዚህ አይነት ሰብስታንስ ሃይሊ ኦክሲዳይዚንግ ኤጀንት ናቸው። ዛት ኢዝ ፖታሽየም አዮዳይድ ኢዝ ሬዲዩሲንግ ኤጀንት። ስለዚህ ፖታሽየም አዮዳይዱ ራሱ ኦክሲዳይዝ ስለሆነ ሬዲዩሲንግ ኤጀንት ነው ማለት ነው። ምክንያቱም ከ-1 ወደ 0 መጥቷል። ስለዚህ ኦክሲዴሽን አካሂዷ ማለት ነው። ይሄን አይነት ነው። ሶ ሃይድሮጂን ሰልፋይድ bubbled through a solution of an oxidizing agent from yellow precipitate from -2 to 0. Thus ሃይድሮሰልፈሪክ አሲድ ኢዝ ሬዲዩሲንግ ኤጀንት ነው። እዚህ ላይም ሌላ ሰብስታንሶችንም እንደዚህ በምትጠቀሙበት ጊዜ ለምሳሌ ሰልፈር ከ-2 ወደ 0 መጣባት ኢንክሪዚንግ ኦክሲዴሽን ነምበር ነው። ስለዚህ ይሄ ምን ሆኖ ማለት ነው? ኢንክሪዚንግ ኦክሲዴሽን ነምበር ኦክሲዴሽን ብለን እንጠራዋለን። ሶ ኦክሲዳይዝድ የሆነ ሰብስታንስ ደግሞ ምን ኤጀንት ነው ማለት ነው? ሬዲዩሲንግ ኤጀንት ነው ማለት ነው። ኦኬ አዘር ኮመን ሬዲዩሲንግ ኤጀንት አር other common reducing agents are carbon monoxide, sodium thiosulfate, sodium sulfite and iron to salt. እነዚህ አይነት ደግሞ reducing agents ናቸው። እንደ ኤግዛምፕል መያዝ ይጠበቅባቸዋል። ስለዚህ the oxidizing or reducing ability of the substance depending on many factors. Some of these are እንግዲህ reducing agent እና oxidizing agent የሚሆኑበት ባህሪያቸው ወይም ኤቢሊቲያቸው ዲፔንድ የሚሆንበት ነገሮች ወይም ፋክተሮች አሉ ማለት ነው። እነዚህ ደግሞ ምንድናቸው? የመጀመሪያው ኤሌክትሮኔጋቲቪቲ ነው። ሶ ኤሌክትሮኔጋቲቪቲ ሲመጡ ኤሌመንት ዊዝ ሃይ ኤሌክትሮኔጋቲቭ such as like fluorine, oxygen, nitrogen and chlorine are good oxidizing agent. High electronegative elements are or highly reactive non-metals are ምንድናቸው ማለት ነው? ኦክሲዳይዚንግ ኤጀንት ናቸው። ምክንያቱም ለነሱ ኢዚ ቱ ሪዱስድ ነው። ብዙ ጊዜ ነን ሜታሎች ኤሌክትሮን ጌን ያደርጋሉ። ኤሌክትሮን ጌን አደረጉ ማለት ደግሞ ሪዳክሽን አካሂደው ማለት ነው። ሪዳክሽን የሚያካሂዱ ነን ሜታሎች ደግሞ ምንድናቸው ማለት ነው? ኦክሲዳይዚንግ ኤጀንቶች ናቸው። ሌሎቹን ኦክሲዳይዝ ያደርጋሉ ማለት ነው። ሶ ኤሌመንት ዊዝ ሎ ኤሌክትሮኔጋቲቪቲ ፎር ኤግዛምፕል ሜታሊክ ኤሌመንት ላይክ ሶዲየም፣ ፖታሽየም፣ ማግኔዥየም ኤንድ አልሙኒየምስ አር ጉድ ሬዱሲንግ ኤጀንት። ሃይሊ ሪአክቲቭ ሜታል ወይም ለስ ኤሌክትሮኔጋቲቭ ሜታሎች ደግሞ ኦክሲዳይዚንግ ኤጀንቶች ናቸው።
ማነው ሬዲዩሲንግ ኤጀንቶች ናቸው። ምክንያቱም ራሳቸው ኦክሲዳይዝ ስለሚሆኑ ማለት ነው። ሜታል ሬዲዩሲንግ ኤጀንት፣ ነን ሜታል ኦክሲዳይዚንግ ኤጀንት። ምክንያቱም ኦክሲዳይዚንግ ኤጀንት ማለት ሪዳክሽን የሚያካሄድ ነው። ሬዲዩሲንግ ኤጀንት ማለት ደግሞ ኦክሲዴሽን የሚያካሄድ ነው። ሜታሎች ወይም ሜታልስ ሃቭ ሃይ ቴንደንሲ ቱ ሉዝ ዜር ኤሌክትሮን ኦር ኢዚ ቱ ኦክሲዴሽን ነው። ለኦክሲዴሽን ቀላል ናቸው ሜታሎች። ኦክሲዴሽን ያካሄዱ ደግሞ ሬዲዩሲንግ ኤጀንት ይሆናል ማለት ነው። ስለዚህ ይቺ በደንብ በኮመን ያዙ። ሜታሎች ምንድን ናቸው ማለት ነው? ሬዲዩሲንግ ኤጀንት ናቸው። ነን ሜታሎች ደግሞ ኦክሲዳይዚንግ ኤጀንት ናቸው ማለት ነው። ሶ ኦክሲዴሽን ስቴት ኢን ኤ ኮምፓውንድ ኦር አዮን ኢፍ ዋን ኦፍ ኢትስ ኤሌመንት is in higher oxidation state then it is an oxidizing agent። ብዙ ጊዜ ደግሞ variable oxidation state ያላቸው ሜታሎች ለምሳሌ አይረን ፕላስ 2 አይረን ፕላስ 3 ቢሰጣችሁ ሃይ ኦክሲዴሽን ስቴት ያላቸው ሜታሎች ኦክሲዳይዚንግ ኤጀንቶች ናቸው ማለት ነው። ምክንያቱም ስካርሲቲ ኦፍ ኤሌክትሮን ይኖራቸዋል። ኦክሲዴሽን ነምበራቸው በጨመረው ቁጥር ኤሌክትሮን ብዙ ሉዝ ስላደረጉ ሃይ ቴንደንሲ ቱ ጌን ኤሌክትሮን ካፓሲቲ ስለሚኖራቸው ምንድናቸው ማለት ነው? ኦክሲዳይዚንግ ኤጀንቶች ናቸው። ራሳቸው ግን ምን ይሆናሉ ማለት ነው? ሬዲዩስድ ይሆናሉ ማለት ነው። Similarly, if an element of a compound or ion is in its lower oxidation state, then it is reducing agent። አነስተኛ ኦክሲዴሽን ስቴት ያላቸው ደግሞ ለምሳሌ ከአይረን ፕላስ 2 እና ከአይረን ፕላስ 3 which ones ሪሌቲቭሊ ስትሮንግ ኦክሲዳይዝ ኤጀንት ብትባሉ ማን ይሆናል ማለት? ፕላስ 3 ስትሮንግ ኦክሲዳይዝ ኤጀንት ሲሆን አነስተኛው ደግሞ እንደ ሬዲዩሲንግ ኤጀንት ይሆናል ማለት ነው። ስለዚህ አይረን ፕላስ 2 ከአይረን ፕላስ 3 ጋር ሪአክሽን ማካሄድ ይችላል። ይህንን ግሬድ 12 በሰፊው ትማራላችሁ። ዩኒት 2 ላይ ግሬድ 12 በአዲሱ መጽሐፍ ኤሌክትሮኬሚስትሪ ላይ ስለ ኤሌክትሮኬሚካል ሲሪስ የሚባል አለ። እሱ ላይ በደንብ ትማራላችሁ። ሌላኛው አናላይዚንግ ሪዶክስ ሪአክሽን። አንድ ሪአክሽን ሪዶክስ ነው ወይስ ነን ሪዶክስ ነው የሚለውን ነገር እንመለስ። አናላይዚንግ ሪዶክስ ሪአክሽን ይህ ማለት ነው አይደንቲፋይ ዘ ሪዱሲንግ and oxidizing agent in the following balanced redox reaction ይለናል። እዚህ ላይ ለምሳሌ አይረን ውሰድ። አይረን 0 ነው፣ ኦክሲጅን በሞለኪል ደረጃ 0 ነው። but here አይረን ፕላስ 3 ነው። ይሄ ክሪክሮስ ስታደርጉት አይረን ፕላስ 3 ነው፣ ኦክሲጅን ደግሞ ማይነስ 2 ነው። ስለዚህ ኦክሲጅን from 0 to -2 ሲመጣ reduced ይሆናል። አይረን ደግሞ from 0 to +3 ስለመጣ ኦክሲዴሽን አካሂዷል። ስለዚህ አይረን reducing agent ሲሆን ኦክሲጅን ደግሞ ምንድነው ማለት ነው? ስለዚህ መጀመሪያ እንደምታዩ assign the oxidation state of the reactant and the product then identify the species oxidized and reduced የሆነውን ትለያላችሁ። እዛ እንደምታዩት እነ አይረን እና ኦክሲጅን ኦክሲዴሽን ነምበራቸው 0 ነው። ግን ፕሮዳክት ሳይድ ላይ ሲመጡ የአይረን ፕላስ 3 ነው፣ የኦክሲጅን ደግሞ -2 ነው። ስለዚህ ሁልጊዜ ሜታሎች ምንድናቸው ማለት ነው? ሬዲዩሲንግ ኤጀንት ናቸው። እነን ሜታሎች ደግሞ ኦክሲዳይዚንግ ኤጀንት ነው። በዚህ ራሱ መለየት ትችላላችሁ። ስለዚህ አይረን ምን ሆነ ማለት ነው? ሬዲዩሲንግ ኤጀንት ነው። ምክንያቱም ኦክሲዴሽን ነምበሩ ከ0 ወደ +3 ስለመጣ ኦክሲዳይዝድ ሆኗል። ስለዚህ እሱ ሬዲዩሲንግ ኤጀንት ነው። ኦክሲጅን ደግሞ ከ0 ወደ -2 ስለመጣ ዲክሪዚንግ ኦክሲዴሽን ነምበር ሬዲዩስድ ስለሆነ እሱ ደግሞ ኦክሲዳይዚንግ ኤጀንት ይሆናል ማለት ነው። እነዚህ ናቸው ማለት ነው። መጨረሻ ላይ የምናገኘው ይሄን ይመስላል ማለት ነው። therefore iron is reducing agent, oxygen is oxidizing agent። ስለዚህ ማግኒዥየም ፕላስ 2 ሞል ኦፍ ሃይድሮክሎሪክ አሲድ እንደነዚህ አይነቶችም ሲሰሩ ተመሳሳይ አሰራር ነው የምትወስዱ ማለት ነው። ብዙ ጊዜ አሲዶች እንደ ኦክሲዳይዚንግ ኤጀንት ሲሆኑ ሜታሎች ደግሞ እንደ ሬዲዩሲንግ ኤጀንት ነው የሚሆኑት። አሲድን ደግሞ ስታገኙ አሲድ ማለት የኤሌክትሮን እጥረት ያለበት ነው። ስለዚህ እንደ ኦክሲዳይዚንግ ኤጀንት ያገለግላል። ሜታል ደግሞ እንደ ሬዲዩሲንግ ኤጀንት ያገለግላል ማለት ነው። ይሄን በዛ አይነት አይዳ መያዝ ትችላላችሁ። ኦክሲዳይዝድ ሰብስታንስ ሬዲዩሲንግ ኤጀንት ነው፣ ሬዲዩስድ ሰብስታንስ ኦክሲዳይዚንግ ኤጀንት ነው ማለት ነው። ስለዚህ ባላንሲንግ ሪዶክስ ሪአክሽን ኦክሲዴሽን ነምበር ቼንጅ ሜትድ የሚባል አለ። ያው እዚህ ባላንስ የምናደርግበታል ኦክሲዴሽን ነምበር ተጠቅመን ያው ካሁን በፊት የነበረ ኤልሲኤም ሜትድ መጠቀም ትችላላችሁ። ይሄ እዛ አስፈላጊ አይደለም፣ እንዲሁ ነው የመጣው። ነን ሪዶክስ ሪአክሽን በመጠራው እንግዲህ ምንድነው? ሪዶክስ ሪአክሽን ማለት ትራንስፈሪንግ ኦፍ ኤሌክትሮን ያለበት ነው። ነን ሪዶክስ ሪአክሽን ብለን የምንጠራው ደግሞ ምንም አይነት የኤሌክትሮን ትራንስፈሪንግ የሌለበት ማለት ነው። ምንም አይነት ብቻ ሲምፕሊ ኤክስቼንጂንግ ኦፍ አዮን ነው ማለት። አዮኑን ብቻ ኤክስቼንጅ ያደርጋሉ። ካታዮን እና አናዮን የነበሩት አዮናቸውን ብቻ ይቀያየራሉ ማለት ነው። ስለዚህ ነን ሪዶክስ ሪአክሽን አር ኬሚካል ሪአክሽን where the oxidation state of chemical element remain unchanged in reactant and product ማለት ነው። ስለዚህ ኦክሲዴሽን ነምበራቸው የማይቀያየር so there is no losing or gain of electron ኤሌክትሮን ጌንም ሉዝም ያልተደረገበት ኦክሲዴሽን ነምበር ቼንጅ ከሌለበት ነን ሪዶክስ ይባላል ማለት ነው። ግን የኦክሲዴሽን ነምበር ቼንጅ የሚኖር ከሆነ ግን ሪዶክስ ይባላል። እንደ ኤግዛምፕል ካሁን በፊት ታይፕስ ኦፍ ኬሚካል ሪአክሽን ላይ አውርቻችሁ ነበረ።
ምንድነው ኒውትራላይዜሽን ሪያክሽን ብለን የምንጠራቸው አሲድ እና ቤዝ ሪያክሽን ሲያካሂዱ ምንም ቢሆን ኤክስቼንጂንግ ኦፍ አዮን ነው። ዳብል ዲስፕሌስመንት ሪያክሽን ላይ ስመጡም እነዚህም ኤክስቼንጂንግ ኦፍ አዮን ነው እና እነዚህ አይነት ሪያክሽኖች ነን ሪዶክስ ብለን እንጠራቸዋለን ማለት ነው። የዛሬ ለሰናችን ይህን ይመስላል። በቀጣይ የትምህርት ለሰናችን ስለ ሞሌኪላር ማስ ፎርሙላ፣ ማስ፣ ሞል ኮንሴፕት፣ ኢምፔሪካል ኤንድ ሞሌኪላር ፎርሙላ፣ ፐርሰንት ኮምፖዚሽን የምናይ ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ፕሊዝ ለጓደኞቻችሁ ሸር አድርጓቸው። እናንተም ደግሞ ሰብስክራይብ እያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። መልካም የትምህርት ጊዜ ይሆንላችሁ።